ዝናቡ ተመልሶ መዝነብ ሲጀምር እኔም መጣና ወደ ቤታችን እንሄዳለን። እሺ ጨርሶ ባይዘንብስ? ማሽን ቢሆን መለየት የለብንም። ቃል ጋባልሻል። የማን ልጅ ነው? የወንድሜ ልጅ ልጅ ነው። አይሁዲ ነው? አዎ በእናቱ ይሁዲ ነው እኮ። ይሄን የማይረባ ጅልኩታር በመጪው ባል ጤነኛ የሆነ ኩታራ ሁሉ ወደ አዋቂነት ለመሸጋገር የሚያደርገውን ሁሉ ታደርጋለህ። በግህን ታርዳለህ። ይሄን ጉሳታልቻለሁ። በዛውም የቤታችንን አቅጣጫ እናገኛለን። ጋሺ ጉያ ስንት ነው? ለአንተ 100 ብር እሱ 20 ብር። 120 ብር ብቻ ጭኝ። ነፃነታችን ለማግኘት የሚያስፈልግ ሳምቡሳ ሰርተን የምንሸጥበት ጊዜ ደርሷል። ጉድ እኮ ነው። በኩታራ አቅም የተሰራ ምግብ እንዴት ይጣፍጣል ባትጋጁ። ቤተሰቡ ይፈልግሃል ኤፍሬም። ከቤት ለመውጣት ገና እድሜ አልደረሰም። አስማተኛው ተራራ